መጨረሻችን ምን ይሆን? መጨረሻችን ምን ይሆን? መጨረሻችን ምን ይሆን? የምንፈልጋት ኢትዮጵያ በሚል ርዕስ የፖለቲካ ፓርቲዎችና መሪዎች፣ አክቲቪስቶችና ተጽዕኖ ፈጣሪዎች ኢትዮጵያ በተደቀኑባት ውስብስብ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተግዳሮቶች ዙሪያ አቋማቸውን አንጸባርቀው ለሁኔታው የጋራ ምላሻችን የሚፈጥረው ስርዓት ምን ሊመስል ይችላል የሚለውን የሚያመላክቱ አራት አቅጣጫዎች ቀርበዋል። አንደኛው ሰባራ ወንበር መልካም ፈቃድ ኖሮት በአቅም ውስንነት የተገደበ ስርዓት። ሁለተኛው አጼ በጉልበቱ ፈላጅ ቆራጭና በቁጥጥር ላይ ተመሰረተ ስርዓት። ሶስተኛው የፉክክር ቤት በተናጠል የራስ ጥቅም ላይ ብቻ ያተኮረ ስርዓት። አራተኛው ንጋት በእርቅ ላይ ተመስርቶ ተቋማትን ቀስ በቀስ የሚገነባ ስርዓት። እንደ ሀገር ከገባንበት አጣብቂኝ በፍጥነት ለመውጣት እኛ የንጋትን መንገድ መርጠናል። እርሶስ? ወንበር ሲመጣ አራት ዩታ ሲጠቀማች ወይስ ስልጣኑ ለርሱ ደርሶ? ወታደር ቴዎድሮስ ይባላል። የቆየ ፖሊሲ ጉዳይ ፖሊሲውን ፖሊሶቹን እናስቀይራለን ብለዋል። የአገሪቱ አይደለም ዋና አላ ታሳሪ አሳሪ ወይስ ጣላት ነበር? የራሴን የፖለቲካ ፓርቲ ነበር። ኢትዮጵያ ብዙ ሀገር ወዳድ ተደረጃ ይባላል። ካይዘባችሁ አውጡ። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? ከኢትዮጵያ ሳተላይት ቴሌቪዥን ኢሳት አዲስ አበባ ስቱዲዮ ሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ጌራጌታቸው ነኝ። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ ጋብዛለሁ። አሁን ወደ መጀመሪያው ዜና አልፋለሁ። የኮሮና ቫይረስን ለመከላከል በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ከሁሉም ሀገራት ወደ ኢትዮጵያ ለሚገቡ መንገደኞች የሙቀት ልየታ ስራ እየሰራ መሆኑን የኢፌድሪ ጤና ጥበቃ ሚኒስቴር አስታወቀ። የኢፌድሪ ጤና ጥበቃ ሚኒስቴር ሚኒስትር ዴታ ዶክተር ሊያ ታደሰ በቻይና የተከሰተውና አሁን ላይ በተለያዩ 10 የዓለም ሀገራት እየታየ ያለው የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ የመከላከል ስራዎች ተጠናክረው እየተሰሩ መሆኑን ገልጸዋል። በዚህም የመንገደኞች የሙቀት መለኪያ መሳሪያዎች በሁሉም ስፍራዎች መተከላቸውና ይህም ወደ ኢትዮጵያ የሚገቡ መንገደኞች በመሳሪያው ያለፉ የሰውነታቸው የሙቀት መጠን እንዲለካ እየተደረገ መሆኑን አስታውቀዋል። ዶክተር ሊያክለውም በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል በዓለም አቀፍም ሆነ በአገር ውስጥ መንገደኞች ማስተናገጃ ተርሚናል በኩል የሚገቡ ሁሉም መንገደኞች የሙቀት መጠናቸው እየተለካ እንዲያልፉ እየተደረገ መሆኑን አስታውቀዋል። ለየት ያለ የሙቀት ልኬት የተገኘባቸው መንገደኞች ከተገኙም ለብቻቸው የሚቆዩበት በቦሌ ጨፌስ ከ30 ሰው የሚይዝ ኳራንቲን ማዕከል መዘጋጀቱንና ሌላ ተጨማሪ ቦታ የማዘጋጀት ስራ እየተሰራ ስለመሆኑም ተናግረዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። መጪው ሀገራዊ ምርጫ ከሐሰተኛ መረጃዎችና ከጥላቻ ንግግር ነጻ በሆነ መልኩ መካሄድ እንዳለበት የመብቶና ዲሞክራሲ ብልጽግና ማዕከል ጠየቀ። ድርጅቱ ባለፉት 6 ወራት ባደረገው የማህበራዊ ቅኝት ያስተዋላቸውን ችግሮች ይፋ አድርጓል። በድሬዳዋ ዩኒቨርሲቲ የሚማሩ ተማሪዎችን እንደ ልጆቻቸው በመንከባከብ ሰላማዊ የመማር ማስተማር ሂደት እንዲኖር እንደሚያደርጉ የአገር ሽማግሌዎችና የሃይማኖት አባቶች ገለጹ። ትላንት በዩኒቨርሲቲው በተካሄደው ሰላም ኮንፈረንስ በዩኒቨርሲቲው ውስጥ የመማር ማስተማር ሂደቱን ያስተጓጎሉ አካላት ላይ እየተወሰደ ያለው እርምጃ መጠናከር እንዳለበትም ገልጸዋል። ተማሪዎች አላማቸውን ከዳር እንዲያደርሱ አስፈላጊውን ድጋፍ ሁሉ እንደሚያደርጉ ተሳታፊ የነበሩ የአገር ሽማግሌዎችና የሃይማኖት አባቶች ተናግረዋል።
እንደ ኢትዮጵያ ዜና አገልግሎት ዘገባ ትላንት በተካሄደው የሰላም ኮንፈረንስ የሃይማኖት አባቶች ያገር ሽማግሌዎችና አባገዳዎች የተሳተፉ ሲሆን ተማሪዎች ይቅር በመባባል ለሰላም ዘብ እንዲቆሙ ተንበርክከው ጠይቀዋል። በሐረር ከተማ በጥምቀት በዓል ወቅት የተፈጠረውን ሁከት ርካሽ የፖለቲካ ትርፍ ለማግኘት በማቀድ የፈጸሙት የወንጀል ድርጊት ነው ተባለ። የሐረሪ ክልል ጠቅላይ አቃቢ ሕግ በወንጀሉ የተሳተፉና ወንጀሉ ጋር ተስስር ያላቸውን ግለሰቦች ወደ ሕግ ማቅረብ ሥራ ተጠናክሮ እንደቀጠለ አስታውቋል። የሐረሪ ክልል ጠቅላይ አቃቢ ሕግ አቶ አዩብ አህመድ እንደገለጹት በስካሁኑ የመርበራ ሂደት ውስጥ የተፈጸመው ድርጊት ከምንም አይነት ሃይማኖትና ብሔር ጋር ተስስር የሌለው የወንጀል ድርጊት ነው ብለዋል። በተፈጸመው የወንጀል ድርጊት የአንድ ሰው ሕይወት ማለፉን እንዲሁም በስምንት ሰዎች ላይ ከባድ አካል ጉዳትና በ13 ሰዎች ላይም ቀላል አካል ጉዳት የደረሰ ሲሆን በተመሳሳይ በ15 የጸጥታ አካላት ላይ የአካል ጉዳት መድረሱን ገልጸዋል። ጠቅላይ አቃቢ ሕጉ እንዳሉት በተለያዩ ፎቆችና የንግድ ማዕከላት እንዲሁም በተሽከርካሪዎች ላይም ጉዳት ደርሷል። ከተፈጸመው ድርጊት ጋር በቀጥታም ሆነ በተዘዋዋሪ ተጠርጥረው በሕግ ቁጥጥር ስር ከዋሉት 87 ሰዎች መካከል 63ቱ በሕግ ጥላ ስር መዋላቸውንም ተናግረዋል። የመኪና ዘረፋን ያስቀራል የተባለለት አዲስ ቴክኖሎጂ ይፋ መደረጉ ተገለጸ። ቴክኖሎጂው የሚገጠምላቸው ተሽከርካሪዎች የሚገጥማቸውን የዘረፋ አደጋ ከመቆጣጠር አንስቶ እስከ መፍትሄ ድረስ የሚኖረው አስተዋጽኦ የጎላ ነው ተብሏል። ሪፖርተራችን እዮብ ደመቀ የስልክ ሪፖርት አለው። ቡካ ሁንዶ የተሰኘ የተሳፋሪ የአሽከርካሪና የመኪና ደህንነት ማስጠበቂያ በቴክኖሎጂ የታገዘ መሳሪያ አስመልክቶ ማብራሪያ ተሰጥቷል። ሃይብሪድ ላይንስ ኃላፊነቱ የተወሰነ የግል ኩባንያ በሚሰጠው አገልግሎት ራይድ ተብሎ የሚታወቀው ድርጅት በዋናነት የሚያስተዳድረው እና ሆራይዘን ኤክስፕረስ የተሰኘው ድርጅት ያዘጋጀውን የቴክኖሎጂ መሳሪያ አስመልክቶ ነው ዛሬ ማብራሪያ የተሰጠው። አሁን በስራ ላይ የሚገኙት የራይድ አገልግሎት ሰጪ አሽከርካሪዎች፣ ተጠቃሚ ደንበኞችና ተሽከርካሪዎችን ደህንነት የሚጠብቅ ቴክኖሎጂ ይተገበራል ተብሎ ይገመታል። ይህም በተመለከተ ከቴክኖሎጂውን ለማስተዋወቅ ነው ዛሬ ጋዜጣዊ መግለጫ ጠርቶ የነበረው። እንግዲህ በዋነኛነት የመኪናን አሽከርካሪን ዘረፋ የሚገታ ነው ተብሎለታል። ይህ ቴክኖሎጂ በተጨማሪም በአደጋ ወቅት የይድረሱልኝ ጥሪን ለተለያዩ ባለድርሻ አካላት ይሰጣል። የመኪና ባለ ንብረቶችም ለሚቀጥሯቸው ወይም ደግሞ ለሚያከራዩቸው ሾፌሮች እና ተከራይ ደንበኞች ያለ ስጋት መኪናቸውን እንዲሰጡ ቁጥጥር መሳሪያ ይህንን ቴክኖሎጂ አካቷል። እንግዲህ ይሄ ቴክኖሎጂ በዋናነት የመኪና ጉዞ ክትትልን፣ የፍጥነት መቆጣጠሪያ ተቋሚም አለው፣ የነዳጅና የመኪና ወጪን ይከታተላል፣ የስራ ክልልን ይገድባል። ማለት እዚህ ነኝ ያለሁት ብሎ አሽከርካሪ በሚናገርበት ጊዜ እውነተኛ እዛ ቦታ ላይ ስለመኖሩ ወይም ከዛ አሽከርካሪ በተናገረበት ክልል ውጪ ስለመሆኑም ቴክኖሎጂ ይቆጣጠራል። እንዲሁም ለየት የሚያደርገው በውስጥ ለውስጥ መንገዶች በሚጠቀምበት ጊዜ ኮረኮንችና የመኪና መናጥን ሳይቀር ይጠቁማል ተብሎለታል። ይሄ ቴክኖሎጂ በዋናነት ግን የአደጋ ወይም የዘረፋ ጥቆማን እስከ መፍትሄው ድረስ ጥቆማ ይሰጣል። አሽከርካሪው ጎን ይገጠማል ወይም ለአሽከርካሪ በሚመችበት ቦታ የሚገጠም መሳሪያ ይሆን እና ምንም ነገር ባጋጠመው ቁጥር የድረሱልኝ መጥሪያውን በመጫን ይድረሱልኝ ጥሪው ይተላለፋል። አሽከርካሪው ስልክ ላይ በሚገኝ አፕሊኬሽን ነው እንግዲህ ይሄንን ማድረግ የሚቻለው። ከዛ ቀጥሎ ወደ ጥሪ ማዕከል ጥቆማ ይሰጣል። እንዳለው ሁሉ እስከ ፖሊስ ድረስ የሚደርስ ለምሳሌ መኪናው ቢዘረፍ ለፖሊስ ሳይቀር ሪፖርት የሚያደርግበትን ወይ ጥቆማ የሚሰጥበትን ቴክኖሎጂ ያካተተ ነው። እንግዲህ በዚህ የዱካ ሁሉ ትራክ ወይም ዱካ ሁሉ በተባለ ፕላትፎርም የተጠቃሚ የሚሆኑ ተሽከርካሪዎች ለጊዜው ራይድ ነው። ለዚህም ደግሞ የሚሆን የገንዘብ ክፍያን በተመለከተ ለፋይዳ የተሰኘ ማይክሮ ፋይናንስ ጋር በማጣመር ገንዘብ ሙሉ መክፈል የሚችሉ ላልቻሉ ሰዎች የብድር አገልግሎትም ይሰጣል። ይህን ሁሉ ያካተተ በአገር ቤት ልጅ የተሰራ የአገር ውስጥ ቴክኖሎጂ ነው ተብሎለታል። በጣም እስካሁን ድረስ በጥያቄና መልስም የተነሱትና ከመድረክም መልስ ሲሰጥባቸው የነበሩ ቀጠሮ ይሄ ከአንድ ሳምንት ጋዜጣ መግለጫ ከሰጠበት ከአንድ ሳምንት በኋላ የትግበራ ቀጠሮ ረድፍ ይያዛል። ከዛ በኋላ በተያዘለት ቀጠሮ መሰረት የሚፈለገውን ፎርም እየተሞላ
በኋላ ይሄ ቴክኖሎጂ ገጠምላቸዋል መኪኖቹ። ከዚህ በኋላ ማናቸውንም የሚገጥማቸውን ችግር ለመታደግ ይችላሉ ማለት ነው። ትንሽ በአገር ቤት ቢዝነስ ስራቱ ብቻ ሳይሆን ቴክኖሎጂውም በዘመናዊነቱ ለየት ብሎ የመጣ ነው። አሁን አለኝ ብሎ የሚላቸው ራይድ 10,000 የሚጠጉ ተሽከርካሪዎች ምናልባት በሽፍት እንኳን ቢሰራ ለተጨማሪ በሽፍት ለሚቀጠሩ ሾፌሮች ወይም አሽከርካሪዎች ተጨማሪ የስራ ዕድልም ይፈጥራል ተብሎ ግምት ተሰጥቶታል። የቴሌኮም ማጭበርበር ወንጀል የፈጸመ ተከሳሽ በ9 አመት ጽኑ እስራትና በ45,000 ብር ተቀጣ። ምን ያህል ዋጋው የተባለ ግለሰብ የቴሌኮም አገልግሎት ለመስጠት የሚያስችል ህጋዊ ፍቃድ ሳይኖረው በህገወጥ መንገድ ዓለም አቀፍ ጥሪ በማስተላለፍ ኢትዮ ቴሌኮምን ከ5,000,000 ብር በላይ እንዲያጣ አድርጓል ተብሏል። ተከሳሹ የቴሌኮም መሳሪያዎችን ወደ አገር ውስጥ ለማስገባት ለመጠቀምና የቴሌኮም አገልግሎት ለመስጠት የሚያስችል ህጋዊ ፍቃድ ሳይኖረው ሲሰራ መቆየቱም ተገልጿል። ግለሰቡ በህገወጥ መልኩ በሰራው ስራ ኢትዮ ቴሌኮም ያገኘ የነበረውን 5,000,000 ብር በላይ እንዲያጣ በማድረጉ የተከሰሰ መሆኑን የአቃቤ ህግ የክስ መዝገብ አስረድቷል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 12ኛ ወንጀል ችሎት መዝገቡን መርምሮ ተከሳሽን በፈጸመው ወንጀል ጥፋተኛ በማለት በ9 አመት ጽኑ እስራትና በ45,000 ብር የገንዘብ መቀጮ እንዲቀጣ ሲል ወስኗል። የውጭ ዜና። የኮሮና ቫይረስ ስርጭት መላ ቻይናን እያዳረሰ መሆኑ ተነገረ። ከቻይና ባለፈ ወደ ሌሎች 16 የሚሆኑ ሀገራት ቫይረሱ መዛመቱም ተገልጿል። ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት አዲስ አበባ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቻችን ጋር ጥሩ ቆይታ እንደነበራችሁ ተስፋ አድርጋለሁ። ከቀሪ የሰዓት መሰናዶች ጋርም ጥሩ ጊዜ እንደሆላችሁ እመኛለሁ። ጌራጌታቸው ነበርኩ። ጤና ይስጥልን። ያመኛል። በእውነቱ የነዚህን ህፃናት ስቃይ መመልከት በእጅጉ ያማል። ታክሞ ልጅኑ የሚችሉበት ትልቅ ሆስፒታል አገራቸው ላይ ያለ ለአመታት ወረፋ በመጠበቅ ከህመማቸው ጋር በስቃይ እንደሚኖሩ መስማት ደግሞ የበለጠ ያማል። ለመታከም ወረፋ ያጠበቁ አንድ አመት ሆነ። በማዕከላችን ብቻ ከ7,000 በላይ የሚሆኑ የልብ ታካሚዎች ወረፋ በመጠበቅ ላይ ይገኛሉ። በሙሉ አቅማችን ታካሚዎች እንዳንረዳ በጀት ማነቆ ሆኖብናል። ያሳዝናል። ከአስር ዓመታት በፊት አንዳንድ ብር አዋጥቶ ይህን ግዙፍ ሆስፒታል ለገነባው ለዚህ ልበ መልካም ህዝብ ይህ ዜና በእርግጥም አሳዛኝ ነው። ግን እኔም እናንተም ልባችን ልብ ካለ ይህን ታሪክ አሁኑኑ መቀየር እንችላለን። ስለ ልብ ብላችሁ ከልብ አዳምጡን። በሞባይል ስልካችን 6710 ላይ ኤብለን በመላክ በአንድ ብር ብቻ አንድ ልብ መጠገን እንችላለን። አንድ ብር ለአንድ ልብ። የነዚህን ህፃናት ሳቅ ለመመለስ 6710 ላይ ኤብለው በመላክ አንድ ብር ብቻ ያዋጡ። አንድ ብር ከፌስቡክ ቀንሶ መስጠት የማይችል ሞባይል ያለው ኢትዮጵያዊ የለም። አሁን 6710 ላይ ኤብለን በመላክ በአንድ ብር ብቻ የአንድን ህፃን ህይወት ማትረፍ እንችላለን። አንድ ብር ለአንድ ልብ። የተሰበሩ ልቦች እንድንጠግን አግዙን። ልቤን ዳንክ። ሳቆትን ካቆሙበት ቀጥለው ያውቃሉ። እኛ ሰፈር ይቻላል። የኛ ሰፈር የናንተ ሰፈር ነው። የኛ ሰፈር አገር ነው። ዘወትር ማክሰኞ በ12 ሰዓት በተጨማሪም ዘወትር እሁድ 7:30 በአለም ሲኒማ እንዳትቀሩ። የኛ ሰፈር ቲያትር በአለም ሲኒማ ነው። የኛ ሰፈርን ቲያትር የጻፈውና ያዘጋጀው ጥላሁን ሰውገ። አረ አረጌ አረጌ ወጥራል ይሻል ሞድስ። የኛ ሰፈር ፍቅር ተማርከዋል። የኛ ሰፈር ማርኮ ማሃሪ ነው። የኛ ሰፈር ቲያትር በአለም ሲኒማ ዘወትር ማክሰኞ በ12 ሰዓት በተጨማሪም ዘወትር እሁድ ቀን 7:30 ሳቆን ጨርሶ ይሄዳል። ማስጠንቀቂያ፣ በሰው ኑሮ አይሳቅም። ድንቄም ኑሮ ዘውገ ፕሮሞሽን።